ዲደብሉ ኢንተርናሽናል ያነጋገራቸው የትግራይ ምክር ቤት አባላት የትግራይ ህዝብና መንግስት በህግ ልዕልና የሚያምኑ የሰላም አቋማቸው በሁኔታዎች የማይቀያየር ለሰላም መስፈንም እስከ መስዋዕትነት የሚከፍሉ ናቸው የአሁኑም የሰላም ስምምነት በፈተናዎች ውስጥ ሆኖም በተደጋጋሚ ሲጠይቁት የነበረ መሆንን በመግለጽ በዚህም ደስተኞች መሆናቸውን ገልጸዋል ህዝብ ትግራይ መጀመሪ እውን ሰላም ይከበር ህገ መንግስት ይከበር ከመጀመሪያው ጀምሮ የትግራይ ህዝብ ሰላም ይከበር ህገ መንግስት ይከበር የህዝቦች መብት ይጠበቅ እያለ ነው የመጣው ጦርነቱ አስበንበት የገባንበት አልነበረም ተገደን የገባንበት ጦርነት ነው አሁንም ቢሆን የተደረገውን የሰላም ስምምነት ከማንም በላይ የትግራይ ህዝብ ይፈልገዋል ተጠቃሚም ነው ድሌትን በሀገን ህዝብ ትግራይ የትግራይ ህዝብና መንግስት ለሰላም ያላቸው ፍላጎት በየትኛውም ጊዜ በማንኛውም መመዘኛ አንድ አይነት አቋም ነው ያላቸው ከመጀመሪያው ጀምሮ ህገ መንግስት ሲከበር የትግራይ ህዝብና መንግስት አቋም ነው የነበረው አሁንም ቢሆን እንደዛው ነው ያለው ምክንያቱም ከሰላሙ የሚጠቀመው የትግራይ ህዝብ ነውና ማንም ከሰላም የማይጠቀም ህዝብም የለም መጀመሪያ ን ሰላም ና ህገ መንግስት ይከበር ሰላም ከመጀመሪያውም ሰላም እያልን ህገ መንግስት ይከበር እያልን የመጣ ነው አሁንም ቢሆን ሰላም ነው የምንፈልገው ህዝባችንም መንግስታችንም ሰላም ነው የሚፈልጉት አሁን አሁን የተገኘው የሰላም ስምምነት እንዲደናቀፍ አንፈልግም በትግራይና በኢትዮጵያ መንግስታት መካከል ከተደረሰው የሰላም ስምምነት ማግስት ጀምሮ የትግራይ ህዝብና መንግስት ለስምምነቱ ተግባራዊነት ለይታቀን እየሰሩ ናቸው ለሰላሙ ዘላቂነትም የበኩላቸውን ድርሻ ሁሉ እንደሚወጡ የምክር ቤቱ አባላት ተናግረዋል ዚዝኒ ሰላም ካብ ኢድና ለሰላሙ ስኬት የትግራይ ህዝብና መንግስት በስምምነቱ መሰረት መፈጸም ያለባቸውን ስራዎች በሙሉ እያከናወኑ ነው እኛም እንደ ህዝብ ይህ ነገር ደስ ብሎናል ኣብ ክልልና አብ ኢትዮጵያው በትግራይ ይሁን በኢትዮጵያ ዘላቂ ሰላም እንዲመጣ ከሰላም ስምምነት ፊርማው በኋላ የትግራይ መንግስት በርካታ መተማመንን የሚፈጥሩ ስራዎች እያከናወነ ነው በትግራይ መንግስት በኩል የተሻሉ እርምጃዎች እየተካሄዱ ናቸው ድል ነገራት ኩሉ እንደ ምክር ቤት አባል ከኛ የሚጠበቀውን ለሰላም የሚያስፈልግ ሁሉ መንግስታችንም ለሰላሙ ተግባራዊነት የሚችለውን ሁሉ እያደረገ ነው ይሁን እንጂ የፌዴራል መንግስት በገባው ስምምነት መሰረት ወደ ተግባር እየገባ አይደለም ምንም እንኳን በተወሰኑ አካባቢዎች የመብራት አገልግሎትና ጥቂት የሰብአዊ እርዳታ አቅርቦት ቢኖርም ትግራይ ውስጥ ገብተው ህዝቡ እየጨፈጨፉ ያሉትን የኤርትራ ሰራዊትና የአማራ ታጣቂዎችን ማስወጣት ሲገባው እስካሁን ድረስ መውጣት አልቻሉም ህዝባችንም በእነዚህ ኃይሎች በየቀኑ እያለቀ ነው በመሆኑም የፌዴራል መንግስት ሀላፊነቱን ሊወጣ ይገባል በማለት ጠይቀዋል የምክር ቤት አባላቱ በሓደ በአንድ እጅ ብቻ ጨብጭበህ ማድመቅ አይቻልም የትግራይ መንግስት ውል መሰረት እየሄደ ነው ነው የፌዴራል መንግስትም ስምምነቱን መፈጸም አለበት መሰረታዊ አገልግሎቶች ሙሉ በሙሉ አልተመለሱም ተፈናቃዮችም ወደ ቤታቸው አልተመለሱም በኤርትራ ሰራዊትና በአማራ ታጣቂዎች እናቶች እየታረዱ እየተደፈሩ ናቸው ወጣቶችም እየታረዱ ናቸው ሀብት ንብረት እየተዘረፈ ነው ስለዚህ የፌዴራል መንግስት እነዚህን ህዝባችንን እየጨፈጨፉ ያሉትን ሀይሎች በማስወጣት ስምምነቱን መተግበር አለበት ሰራዊት ውልቀ ኢሳያስ አፈወርቂ ካብ መሬት ስለዚህ የፌዴራል መንግስት የኤርትራ ሰራዊት ከትግራይ መሬት ለቆ እንዲወጣ ማድረግ አለበት በተመሳሳይ መንገድ በህዝባችን ላይ አሁን ያልተቋረጠው ግፍና ጭፍጨፋ ከስምምነቱ በኋላ ተጠናክሮ እየቀጠለ ነው በየቀኑ በርካታ ቁጥር ያለው ህዝባችን እየተጨፈጨፈ ይገኛል የኢትዮጵያ መንግስት ይህ ሊያመው ይገባ ነበረ እዚህ እንደምንወያየው ልክም የኢትዮጵያ ፓርላማ ሊወያይበት ይገባል በዚህ መሰረትም የአማራ ታጣቂዎችና የኤርትራ ሰራዊት ከትግራይ መውጣት አለባቸውም ካም ፌዴራል መንግስት ግን ዘልተ ስምምዕነት አፕሬ በፌዴራል መንግስት በኩል ግን በስምምነቱ መሰረት ተግባራዊ የሆነ አደለም ምንም እንኳን በተወሰነ መልኩ የመብራት አገልግሎት ቢከፈትም እንደ ስልክ ባንክ የመሳሰሉት ግን አልተከፈቱም እነዚህ ችግሮች መፈታት አለባቸው በተለይም በህዝባችን ላይ ግፍ እየፈጸሙ ያሉት የኤርትራ ሰራዊትና የአማራ ታጣቂዎች መውጣት አለባቸው ህዝባችን እየተጨፈጨፈ ነው ለዚህ የሰላም ስምምነት ዘላቂነት የአደራዳሪ ወገኖች ሚና የላቀ ነው ያሉት የምክር ቤቱ አባላት በሁለቱም ወገኖች የተከናወኑና ያልተከናወኑ ተግባራትን ና ጫና በመፍጠር ሚናቸውን እንዲወጡ ጠይቀዋል